ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ጩኸቴንም ሰማኝ፣ ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረገው ታምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ። ሃሌሉያ። አምላካችን እግዚአብሔር ሆይ እንዴት ድንቅ ነህ! እንዴት ኃያል ነህ! አምላኬ ሆይ ያደረከው ታምራት ከአእምሮ በላይ ነው። በቀን ትሰራለህ፣ በሌሊት ትሰራለህ፣ በማለዳ ትሰራለህ፣ በቀትር ትሰራለህ። ታምራትህ አይቆጠርም። ከጥንት እስከ ዛሬ ደግሞም ለዘላለም ድንቅና ታምራትን ታደርጋለህ። አምላኬ ሆይ በሰማያት እልፍ አእላፍ መላእክት ያመልኩሃል፣ ያመሰግኑሃል። ቅዱሳን ይሰግዱልሃል፣ አክሊላቸውን ጥለው በፊትህ እግዚአብሔር ሆይ ምስጋናን ይሰዋሉ። ቅዱስ ቅዱስ የሰራዊት ጌታ፣ ኃይል፣ ሥልጣን፣ ታላቅነት ላንተ ይሁን እያሉ ያመልኩሃል። በምድርም ሰራዊት ሁሉ ያመሰግኑሃል። አምላኬ አንተ የተመሰገንክ ነህ፣ ምስጉን ነህ። አንተ ቅን ነህ፣ መልካም ነህ። ግዛትህ መንግሥትህ ለዘላለም የጸናና የተባረከ ነው። አንተን የሚጠብቅና ወደ አንተ የሚመለከት አንተንም ተስፋ የሚያደርግ ሕዝብ ለዘላለም ገኖ አሸናፊ ሆኖ በክብር ይኖራል። ለሚታመኑብህ ሁሉ መልካም ነህ። ትዕቢተኞችና ሐሰተኞችን ታዋርዳቸዋለህ፣ ለትሑታን ጸጋን ትጨምርላቸዋለህ። እግዚአብሔር ሆይ ለአንተ አዲስ ዝማሬ፣ አዲስ አምልኮ፣ አዲስ ውዳሴ፣ አዲስ ቅኔ ለዘላለም ይገባሃል። ማለዳ ማለዳ ምሕረትህ አዲስ ነውና ሁል ጊዜ ከእኛ ጋር ነህና። እግዚአብሔር አልተውከንም። ስናዝን ለብቻችን አልተውከንም። ስንጨነቅ ለጭንቀታችን አሳልፈህ አልሰጠንም። እግዚአብሔር አምላኬ ሆይ ተስፋ ስንቆርጥ ስናጉረመርም አልተቀየምከንም። አምላኬ አንተ ለዘላለም ታምነህ አባት ሆነናል። አንተ ለዘላለም ተደግፈንብሃል፣ አልወደቅንም። ምርኩዛችን ሆነሃል። ከጠላት ፈላጻና ከቀስቱ ሁሉ ጋሻ ሆነህ አድነህናል። ወደ ረፍት ወንዝ ውሃ መርተህናል። የሕይወትን ውሃ አጠጥተህናል። በብርሃንህ እግዚአብሔር አምላኬ ጨለማችንን አስወግደሃል። አምላኬ የደስታችን፣ የሰላማችን፣ የረፍታችን ሁሉ ምክንያቱ አንተ ነህ። ካላንተ ሰላም የለንም። ካላንተ ተስፋ የለንም። ካላንተ እግዚአብሔር አምላኬ ሆይ ሕይወታችን ፍጻሜ የለውም። አምላኬ ፍጻሜያችን፣ ጅማሬያችን፣ ዛሬም መኖራችንና ዛሬም መቆማችን ሁሉ ምክንያቱ አንተ ነህ። አምላኬ ሆይ ለአንተ ምስጋናን እንሰዋለን። በሕይወታችን ለሆነው ነገር ሁሉ ለአንተ እውቅና እንሰጣለን። ምክንያቱም በኃይላችን በአቅማችን ያደረግነው ነገር ምንም እንደሌለ እናውቃለን። አምላካችን ሆይ አንተ ክብሩን ውሰድ። በሕይወቴ ለሆነው ነገር፣ በወንድሞቼ በእህቶቼ በአባቶቼ እናቶቼ ሕይወት ለሆነው ነገር ሁሉ አንተ ክብሩን ውሰድ። እግዚአብሔር ሆይ ለመለስክልን ጥያቄ፣ ላልመለስክልን ጥያቄ፣ ለዘገየውም ጥያቄ፣ ደግሞም ፍቃድ ሳይሆን ለቀረው ነገር ሁሉ ምስጋናን እንሰዋልሃለን፣ እናመሰግንሃለን። አንተ ያልከው ሁሉ በሕይወታችን ይሁን። ፍቃዳችንን ውሰድ አምላኬ ሆይ ምኞታችን ሳይሆን ያንተ ደስታ ብቻ በሕይወታችን ይፈጸም። አንተ ደስ የሚያሰኘን እኛም እንድንመለከተው እንድንከተለው፣ አንተ ደስ የሚያሰኘህ እኛንም ደስ እንዲያሰኘን፣ አንተ የምትጠላው ነገር እንድንጠላው እግዚአብሔር ሆይ እርዳን። ርኩሱን ነገር ሁሉ አትንኩ እንዳልክን እግዚአብሔር አምላክ አንተን የማያከብር እግዚአብሔር አምላክ መዳናችንን፣ ልጅነታችንን፣ ልጆችነታችንን የማይገልጽ ማንኛውም ተራ የጨለማ ሥራ፣ ከንቱ የጨለማ ሥራ፣ የዲያብሎስ ምክርና ሐሳብ ሁሉ በጌታ በኢየሱስ ክርስቶስም የፈረሰ ይሁን። እግዚአብሔር ሆይ ልባችንን ጠብቅ። የሕይወት መውጫ ልብ፣ የሕይወት መግቢያ ልብ ነውና ልብህን አጥብቀ ጠብቅ።
እግዚአብሔር ተብሎ እንደተጻፈ በጌታ በኢየሱስም ልባችን በመንፈስ ቅዱስ የተጠበቀ ይሁን። ቅዱሱን መንፈስ የቀናውን መንፈስ በውስጤ አድስ ተብሎ እንደተጻፈ የቀናውን መንፈስ ቅዱሱን መንፈስ በውስጣችን አድስልን። አምላኬ ዕለት ዕለት አድሰን፣ ዕለት ዕለት አነቃቃን፣ ዕለት ዕለት አለምልመን። በፍሬያማነት እግዚአብሔር አምላኬ ሕይወታችንን ባርካት። እግዚአብሔር ሆይ ምናምንቴ የሆነው ነገር ሁሉ ከእኛ ይራቅ። ለክብርህ ያልሆነ ነገር ሁሉ ከእኛ ይራቅ። እግዚአብሔር አምላኬ ሆይ ፍሬ ከሌለው ከጨለማ ሥራ ጋር አትተባበሩ እንዳልከን በኢየሱስ ክርስቶስ የጨለማ ሥራ ከእኛ ይራቅ። የዚህ ዓለም ከንቱ የዲያብሎስ ሽንገላ ያለበት እግዚአብሔር ለሕይወትም የማይጠቅም ፍሬም የሌለበት የሚያመነምንና የሚያዝል የሚያደክም የሚያደነዝዝ እግዚአብሔር ከንቱ የሆነ ነገር ሁሉ ከእኛ ይራቅ። አምላክ የመንፈስ ቅዱስ ኃያል አምላክ ቅዱሱ መንፈስ በሕይወታችን ይክበር። ሐሳባችን ባንተ ይርጋ፣ ልባችን ባንተ ይርካ። አምላካችን ሆይ ምናምንቴው ሁሉ ከእኛ ይራቅ። የጠላት ጉድጓድ፣ የጨለማ ምክር፣ ፈላጻ ሁሉ በኢየሱስም ወደ ራሱ ይመለስ። አምላኬ ዙሪያችን ጥበቃ፣ ሰላም፣ ምሕረት፣ ጸጋ በኢየሱስ ክርስቶስም ይብዛልኝ። በምንሄድበት መንገድ ሁሉ አንተ ምራን። አምላኬ ሆይ እንድናስተውል እንድናሰላስል ሁሌም በየማይክሮ ሰከንዱ ቃልህን እያሰብን ክፋትን ሁሉ እንድንጠየፍ እግዚአብሔር ሆይ እርዳን። በመንገዳችን ሁሉ አንተ ቅደም። በመግባት በመውጣታችን ሁሉ እግዚአብሔር አምላክ ያንተ ሞገስ ያንተ ኃይል በእኛ ላይ ይገለጥ። እግዚአብሔር ሆይ ስለ ሁሉ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን።